ሰላም ሰላም፣ እንዴት ናችሁ? ወደ ቻናሌ ቤተሰቦች ሰላም ናችሁ ወይ? ዛሬ ደግሞ ቀላልና ፈጣን የሽሮ ጥብስ አሰራር ይዤላችሁ መጥቻለሁ። እንደምትወዱት ተስፋ አደርጋለሁ። በመጀመሪያ ሽንኩርታችንን እናቁላላለን ዘይት ሳንጨምር። በጣም ቆንጆና የሚጣፍጥ የሽሮ ጥብስ አሰራር ነው፣ ትወዱታላችሁ። ቪዲዮን ደግሞ ከወደዳችሁት ላይክ ማድረግ አትርሱ። አሁን ሽንኩርታችንን በዚህ መልኩ ጠበስ ጠበስ እናደርገዋለን። ከላይ ትንሽ ዘይት እንጨምራለን። ከዘይቱም ጋር በደንብ አድርገን እናቁላለዋለን። በዚህ መልኩ በጣም የሚጣፍጥ የሽሮ ጥብስ አሰራር ነው፣ እርግጠኛ ነኝ ትወዱታላችሁ። እዚህ ጋር በርበሬ እንጨምራለን። ሽንኩርታችን እንዲህ ከተቁላላ በኋላ በርበሬ እንደ አስፈላጊነቱ እንጨምራለን። ማሳነስም ማብዛትም ትችላላችሁ። ያው እኔ ትንሽ ስላነሰው ጨምሬበታለሁ። እንደምታዩት አሁን በርበሬውንም በዚህ መልኩ ትንሽ እንጠብሰዋለን። እንደምታዩት በጣም ቆንጆና የሚጣፍጥ ጣዕም ነው ያለው። በጣም ነው የምትወዱት። ሰርታችሁ ትሞክሩ ትወዱታላችሁ። እዚህ ጋር የደቀቀ ነጭ ሽንኩርት አለኝ፣ እሱን ጨምርበታለሁ። ከእሱ ጋርም አንድ ላይ በዚህ መልኩ በደንብ አድርገን እናቁላለዋለን። ይሄው በደንብ ካቁላላሁት በኋላ የተፈጨ ቲማቲም አለኝ፣ እሱን ጨምሬበታለሁ። እንደምታዩት ከቲማቲሙም ጋር በደንብ አድርገን እናቁላላዋለን። ቲማቲሙ ውሃውን እስኪጨርስ ድረስ በደንብ አድርገን እናቁላላዋለን። እንደምታዩት ያው ቲማቲሙ ቶሎ ውሃ ስለማይጨርስ በደንብ አድርገን ውሃውን እስኪጨርስ ድረስ እናቁላለዋለን። ይሄው አሁን በደንብ አድርጌ አቁላልቼ ተመልሻለሁ። ከላይ ትንሽ ኮሮሪማ አድርጌበታለሁ። እሱን አሁን አንድ ላይ ትንሽ ጠበስ አድርጌ ውሃ እንከልሳለን። አሁን ይበቃዋል። ውሃችንን እናደርጋለን። ያው ውሃውን እንደ ፍላጎታችን ነው፣ በዛም ማሳነስም ማብዛትም እንችላለን። ያው ትንሽ እኔ መካከለኛ አድርጌ ጨምሬበታለሁ። ይሄው እንደምታዩት ይበቃዋል። ጨው አድርጌበታለሁ። ከዛ አሁን ሽሮ እንጨምራለን። እኔ ነጭ ሽሮ የለኝም ነበረ፣ ይሄ ምጥን ሽሮ ነው ያደረግኩበት። እናንተ ነጩን ካላችሁ ነጩን መጠቀም ትችላላችሁ። ሽሮችን በደንብ አድርገን እናደባልቃለን። ጓጓላ እንዳይኖረው ማለት ነው። ያው ውፍረቱ ይሄን ያክል ይበቃናል። ቀስ ብሎ እየበሰለ ራሱ ስለሚወፍር ውፍረቱ ይሄን ያክል ይበቃዋል። አሁን ይህንን በደንብ አንድ ላይ አደባልቀን እሳታችን ቀንሰን ቀስ ብለን እናበስለዋለን። ራሱ እየወፈረ ስለሚሄድ ምንም ውሃ መጨመር አያስፈልገንም ከዚህ በኋላ።
ይሄው እንደምታዩት እየወፈረ እየሄደ ነው። ማማሰል መርሳት የለብንም፣ ያለበለዚያ ይቃጠልብናል። ማይዝ ድስት ወይ መጥበሻ ቢሆን በጣም አሪፍ ነው። ይሄው በዚህ መልኩ ቀስ እያለን በደንብ አድርገን እናበስለዋለን ፍርፍር እስከሚል ድረስ። ያው ቪዲዮውን እንዳይረዝምባችሁ እየቆረጥኩኝ ነው ያቀረብኩላችሁ። እንደምታዩት አሁን ወፍሯል። አሁንም ቀስ ብለን እያማሰልን እንጠብሰዋለን። ያው ራሱ እየወፈረ ሲሄድ ዘይት እየተፋ ይሄዳል። እንደምታዩት በዚህ መልኩ በደንብ እያማሰልን እስከምንፈልገው ደረጃ ድረስ እናቆየዋለን። ያው ሽሯችን እየደረሰ ነው። እንደምታዩት እየወፈረ ነው፣ እንደዚህ ፍርፍር እያለ ነው። አሁን እየደረሰ ነው። እንደምታዩት ራሱ ይላቀቃል ከወፈረ። እንደምታዩት እንደ ፍርፍር አሁን ይበቃዋል። ሽንኩርት፣ ቲማቲም እና ቃሪያ ከላይ እናደርግበታለን። አለማድረግም ትችላላችሁ፣ ያው ጣዕሙን ቆንጆ ስለሚያደርግልን በዚህ መልኩ ብንጠቀም አሪፍ ነው። ያ አሁን ደርሷል። እሳቱን አጥፍቼዋለሁ። እንደምታዩት በጣም ቆንጆ ነው። ያው በትኩሱ ሲበላ ደግሞ በጣም ቆንጆ ይሆናል። ይሄው ደርሷል። እንደምታዩት ሽሮ ጥብሳችን አሁን እቃችን ላይ እንገለብጣለን። ሽታው ልነግራችሁ አልችልም። በጣም ነው የሚሸተው። በጣም ቆንጆ የሆነ ሽታ አለው። በጣም ይጣፍጣል። ሰርታችሁ ሞክሩት፣ ትወዱታላችሁ። ይሄንን ይመስላል የመጨረሻ ውጤቱ። በእንጀራ ሆነ በዳቦ የምታጣጥሙት ቆንጆ የሆነ የሽሮ ጥብስ አሰራር ነው። ትወዱታላችሁ። ቪዲዮን ከወደዳችሁት ላይክ፣ ሼር፣ ሰብስክራይብ ማድረግ አትርሱ። በሌላ ቪዲዮ እስከምንገናኝ ቻው ቻው።